ሴት ልጅ በቀላሉ ለማስደሰት እነዚህን አድርግ። አሁን ዛሬ ሴት ልጅ በጣም በቀላሉ ማስደሰት የምትችልበት ካንተ ጋር መሆን እንድትፈልግ የምታደርግበትን መንገድ እነግርሃለሁ። በጣም ቀላልና በጣም ግልጽ ናቸው። እነዚህን በመጠቀም ደስ እንዲላት ማድረግ ትችላለህ። አብረን ቆይ። ሰላም ሰላም፣ እንዴት ናችሁልኝ? ናፊዳር ነኝ። ዛሬም ቀደም ሲል በሰማችሁት ቆንጆ በሆነ ሐሳብ ተመልሼ መጥቻለሁ። በቀላሉ ሴት ልጅ እንዴት እንደምታስደስታት እነግርሃለሁ። ካንተ የሚጠበቀው ቪዲዮን ላይክ ማድረግና እስከመጨረሻው ከኔ ጋር መቆየት ነው። በነገራችን ላይ እነዚህ የምነግራችሁ ነገሮች በጣም የተወሳሰቡ በጣም በቃ እንደዚህ ኧረ ይሄንማ ማድረግ አልችልም የምትሏቸው ነገሮች አይደሉም። አስቡበት። መጀመሪያ ነገሩን አክብዳችሁ ምናምን አትዩት። በጣም ቀላል ነገሮች ናቸው። ሲነገሩ ሲብራሩ የሆነ ይህ ከባድ መደረግ የማይችሉ ነገሮች ይመስላሉ፣ ግን በጣም በጣም ቀላል ነገሮች ናቸው። ነገር ግን ቀላል ነገሮች ቢሆኑም በተደጋጋሚ ማድረግ ደግሞ ይጠበቅባችኋል። አንድን ነገር በጣም ከባድ የሆነን ነገር አንድ ጊዜ አድርጋችሁ ከዛ ሌላ ጊዜ አለማድረግ እዚህ ጋር አይሰራም። በጣም ቀላል የሆኑ ነገሮችን ግን ሁልጊዜ ማድረግን ይጠይቃል። ሴት ልጅ ደስ ለማሰኘት ወይም ደግሞ ከአንተ ጋር መሆን እንድትፈልግ ለማድረግ ማለት ነው። የመጀመሪያው በቀላሉ ደስ እንዲላት የምታደርግበት መንገድ ትኩረትህን ስትሰጣት ነው። አሁን እኛ ሴቶች አቴንሽን በጣም እንፈልጋለን። ቫሊዩ እንዳለን እንዲነገረን እንድንታይ እንፈልጋለን። ትኩረት ማለት ነው። ስለዚህ ትኩረትህን ስጣት፣ በደንብ አድርገህ አዳምጣት። አንዳንድ ጊዜ ትኩረታችን ሌላ ቦታ ላይ ሆኖ ሌላ ነገር እያሳሰበን፣ ሌላ ነገር አይምሯችን ውስጥ እየተመላለሰ ሙሉ ትኩረታችንን መሰብሰብ ይከብደናል አይደለ? እንደዚህ አይነት አቴንሽን ይዘህ እሷ ጋር የምትሄድ ከሆነ ደስ ልታሰኛት አትችልም። በደንብ ልታያት፣ በደንብ ልትመለከታት፣ እንደከፋት፣ እንደደበራት፣ እንዳማረባት፣ የሆነ ነገር ትክክል እንዳልሆነ፣ በግራና በቀኝ ያደረገችው ጆሮ ጌጥ ከተለያየ አንዱ ከወደቀ ራሱ ማየት ይኖርብሃል። የዚህን ያህል ትኩረት እንፈልጋለን። በደንብ ትኩረት ካደረግክ ደግሞ የምታየው ነገር አለ፣ ያንን ነገር እያነሳ መንገር፣ ትኩረት እንዳደረግክባት እንድታውቅ ማድረግ በጣም በጣም የሚያግዝ ነገር ነው። ትኩረትህን ትሻለች፣ ትፈልጋለች። የመጀመሪያው ይሄ ነው። ሁለተኛ፣ ሰርፕራይዝ አድርጋት። እኛ ሴቶች ሰርፕራይዝ እንወዳለን፣ አይገርምም? ወንዶችም ይወዳሉ። በእርግጥ ግን እኛ የሴቶች ይበዛል መሰለኝ። ሰርፕራይዝ ለማድረግ ብዙ መንገዶች አሉ አይደለ? ባላሰበችው ሰዓት፣ ባልተቀጣጠራችሁበት ሰዓት ያለችበት ቦታ መሄድ ሊሆን ይችላል። የተለያየ ቦታ ሆናችሁ ተራርቃችሁ በጣም ልታገኝ ፈልጋ እንደዚህ ድንገት ስትሄድ ያለው ስሜት ደስ ይላል፣ ሰርፕራይዝ ይሆናል። ባልተጠበቀ ሰዓት የምታደርገው ነገር ስለሆነ የተለያዩ ስጦታዎችን መስጠት ባላሰበችው ባልጠበቀችው ጊዜ፣ በምትጠብቀው በምታስበውም ጊዜ ደግሞ ይህን ይሰጠኛል ብላ የማታስበቸውን አይነት ስጦታዎች መስጠት፣ ይህም ሌላኛው ሰርፕራይዝ የሚያደርግ ነገር ነው። ስለዚህ አንተ ሰበቦችን እየፈጠርክ ምክንያቶችን እየፈጠርክ እሷን ለማስደሰት ሞክር። ምን የሚባል ነገር አለ መሰላችሁ? አሁን አንዳንድ ጊዜ ሰርፕራይዝ ማድረግ ምናምን ሁልጊዜ ከገንዘብ ጋር የተያያዘ እንደሆነ ይወሰዳል። እንደዛ ይነገራል አይደለ? እኔ ገንዘብ የለኝም እና እንዴት ላድርግ ምናምን የሚባሉ ነገሮች ይሰማሉ። እሱ ሳይሆን ዋናው ሀሳቡ ማለት ገንዘብ የሚፈልጉም አሉ፣ የማይፈልጉም አሉ። እንደየምርጫችሁ እንደየምትወስኑት ነገር ነው። አሁን ቅድም እንዳልኩት መሄድ ማግኘት ባልጠበቀችው ሰዓት ሊሆን ይችላል። እነዚህ ብዙ እንትን የማይፈልጉ ሊሆኑ ይችላሉ ገንዘብን። ሌላው ደግሞ ስጦታዎች፣ በቃ እንዳሰብናቸው የሚያሳዩ ስጦታዎች እኮ ለሰዎች ገንዘብን ሳናወጣ ልንሰጥ እንችላለን። ኤኒዌይስ ዋናው ነገር ገንዘቡ ዋናው ነገር እሱ ሳይሆን እንዳሰባችኋት ማሳየታችሁ ነው። እንዳሰብካት ስለ እሷ እንደተጨነቅ ጊዜ ሰጥተህ እሷን ለማስደሰት የሆነ ነገር እንዳደረግ ማሳየቱ ነው ዋናው ነገር። አሁን ፊልም ሲሰራ ቢሃይንድ ዘ ሲን ተብሎ ይወጣል አይደለም? ከፊልሙ ሲሰራ የነበሩት ነገሮች በጣም ደስ ይላሉ አይደለም? ፊልሙን ኦልሬዲ አይተ ነው ከዛ በኋላ ደግሞ ቢሃይንድ ዘ ሲን ስናይ ደስ ይላል አይደለም? ሰዎቹ እንዴት ሲያደርጉ እንደነበር፣ እንዴት ሲለፉ እንደነበር፣ እንዴት ሲሞክሩ እንደነበረ የሚያስቁ ነገሮችም ብዙ ነገሮችን አይተን እንዝናናለን፣ ደስ ይለናል አይደለ? ፊልሙ ተወዳጅ ፊልም ከሆነ ቢሃይንድ ዘ ሲን ለማየት እንጓጓለን፣ እንፈልጋለን አይደለ? ልክ እዚህ ላይም እንደዛው ነው። አንተ እሷን ለማስደሰት የሞከርከው ነገር ነው ዋናው ነገር ማለት ነው። ሰርፕራይዙ ምናምን ብቻ ሳይሆን እሷን ለማስደሰት የሄድክበት ርቀት ነው እሷን ደስ እንዲላት የሚያደርገው ማለት ነው። ስለዚህ እንደዛ ብላችሁ ብትረዱት፣ እሷ ሳታውቅ እሷ ደስ እንዲላት እሷ ትወዷለች ብለህ አስበህ ተጨንቀህ ጊዜ ሰጥተህ ለእሷ ደስታ ጊዜ ሰጥተህ ያንን ነገር ማድረግህ ነው የሚያስደስታት። ስለዚህ ሰርፕራይዝን በዚህ መልኩ ተረዶት፣ ያግዛል፣ ይጠቅማል፣ የፍቅር ግንኙነትን ያጣፍጣል፣ ደስታን ይፈጥራል። ሞክር። ሶስተኛ፣ ጆሮህን ስጣት፣ አዳምጣት። አሁን ብዙ ነገሮችን ትነግርሃለች፣ ብዙ ነገሮችን ታወራሃለች።
በመጀመሪያ ይሄን ነገር አዳምጣት ጆሮህን ስጣት እሚሉ ነገሮችን ሳውራዩን እንደ ግዴታ እንደ ሐላፊነት ምናምን አድርጋችሁ እንደ ትልቅ ስራ አድርጋችሁ አትዩት። ሲጀመር የትኛውም ሴት መታ አንተ ጋር የምታወራው የምትነግር ብዙ ነገሮችን የምትነግር ስለምትወድ ስለምታፈቅር ቦታ ስለሰጠች ስላመነች ነው። ሌላ ምንም ምክንያት የለውም። ለማንም እየሄደች የሆነ ነገር አታወራ። እንደዚህ ያወራች ነው ማለት የተለየ ስሜት ሊሰማ ይገባል። ምክንያቱም ላንተ ቦታ ሰጥታለች፣ አምናሃለች። ስለምትናገረው ነገር ምንም ሳትፈራ በነፃነት አንተ ጋር መታ የምታወራው ሴት ልጅ ስትወድ ስታፈቅር ነው። ስለዚህ ልወደደች ላፈቀረች ሴት አንተ ደግሞ ደስ እንዲላት ማዳመጥ ይኖርብሃል። እንደ ግዴታ ሳይሆን ደስ ብሎ የምታደርገው ነገር መሆን አለበት። በዚህ መልኩ ተረዱት። አዳምጣት፣ ጆሮን ስጣት ምናምን ሲባል ይሆን እንደ ግዴታ በቃ ዝዋ ዝም ብላ ስታወራ በቃ የሆነ ማድረግ ስላለብህ አዎ አይደለም ምናምን እያልክ ሙሉ ትኩረትን ሳትሰጥ እንደዛ እንድታደርግ አይደለም። መጀመሪያ ዋጋ ልትሰጠው ይገባል። ሴት ልጅ በነገራችን ላይ ለማትወደው ለማታፈቅረው ቦታ ለማትሰጠው ሰው ዝም ብላ ሁሉን ነገር አትናገርም። አንዳንድ ኤክሰፕሽናል ሰዎች አሉ፣ በቃ ለሁሉም ሰው ለወንድም ይሁን ለሴት ሁሉን ነገር የሚናገሩ የሚያወሩ አሉ። ከዛ ውጭ ግን መታ ሁሉን ነገር ስለአንተ የምትነግርህ ለአንተ የምትነግርህ የምታማክርህ በቃ ያየችውን ሁሉን ነገር በነፃነት የምታወራ ቦታ ስትሰጥ ነው። ይሄ ደግሞ ደስ ሊያሰኝ ይገባል። ለዛ ምላሽ ደግሞ ትኩረትን ሰጥተህ ልታዳምጣት ይገባል። ማዳመጥህን ደግሞ በተለያዩ መንገዶች ማሳየት ማጠናከርም ትችላለህ። የማዳመጥ ነገርህን እንደተረዳት እንዲገባት ደግሞ ማድረግ ትችላለህ። ለምሳሌ እያወራች ያለችውን ሀሳብ በመጥቀስ ሊሆን ይችላል። ለምሳሌ መንገድ ላይ ስለገጠማት ነገር ስታነሳ እንደዚህ እንደዚህ ነው አይደል ያለሽ፣ በጣም ነው የሚገርመው፣ እንደዚህ ይልሻል እንዴ ምናምን እያልክ እንደሰማሃት ቃላቶቹን ራሳቸውን እሷ የተጠቀመችውን ቃላቶች ራሳቸውን እየተጠቀምክ ማዳመጥህን ማሳየት የበለጠ ደስ እንዲላት የበለጠ እንዳዳመጥካት እንደወደድካት የእሷ ሀሳብ ዋጋ እንዳለው እንዲሰማት ያደርጋል። ይሄንን ሞክረው። አሁን ለምሳሌ እኔ እዚህ ቪዲዮ ላይ ይሄን ቪዲዮ አዳምጣችሁ ከስር ላይ ናፊዳር እዚህ አንደኛ ጋር እንደዚህ እንደዚህ ያልሽው ተመችቶኛል እያላችሁ ቃላቱን እየጠራችሁ ስትጽፉልኝ እንዳዳመጣችሁ እረዳለሁ። ያ ደግሞ ደስ የሚል ነገር አለው። በአጠቃላይ አሁን ዝም ብሎ የሆነ ሰው ናፊዳር ያልሻቸው ነገሮች በሙሉ ትክክል ናቸው እስማማባቸዋለሁ ቢል ደስ ይለኛል። ግን ከዛ በበለጠ ደግሞ እያነሳ ያልኳቸውን ቃላት የተጠቀምኳቸውን ቃላት እያነሳ እዚህ ጋር እንደዚህ ያልሽው እዚህ ጋር እንደዚህ ሆኖ ማለት ሰው እንዳዳመጠን ቦታ እንደሰጠን በደንብ የሚያሳዩ ነገሮች ናቸው። ስለዚህ በደንብ አዎ ልክ ነሽ እንደዛ ነው አይደለ በጣም ይገርማል ምናምን ከማለት ይልቅ እንደዚህ ቃላቶቹን ያለቻቸውን የተናገረቻቸውን ነገሮች እያነሳ ብትነግራት የበለጠ እንዳዳመጥካት ይሰማሃል። አንተም ደግሞ ትኩረት ሌላ ቦታ እንዳይበታተን ያደርግሃል። ሞክረው፣ በጣም የሚጠቅም ነገር ነው። አራተኛ ጊዜን ስጣት። ለሰው ልጆች ከምንሰጣቸው ስጦቶች በጣም ውዱ ጊዜ ነው። ይሄ ደግሞ ሰዎችን በቀላሉም የሚያስደስት ነገር ነው። እስኪ አሁን ባላችሁበት ሩጫ፣ ባላችሁበት የህይወት ውጣ ውረድ፣ ኑሮን ለማሸነፍ በምታደርጉት ትግል ማለት ቦታ የምትሰጡት አይሚን ጊዜ የምትሰጡትን ሰው እስኪ በደንብ አድርጋችሁ አስቡ። ከማይመቻችሁ ሰው ጋር ምን ያህል መቆየት ትችላላችሁ? ምን ያህል ቢዚ ናችሁ ለማይመቻችሁ ሰው አይደለ? ስለዚህ ለምትወዳት ለምታፈቅራት ደስ እንዲላት ለምትፈልጋት ሴት የምትሰጠው ውዱ ነገር ጊዜ ይሄን ነው። ጊዜን ስትሰጣት ደግሞ አብራችሁ ቁጭ ብላችሁ ይሄ ሶሻል ሚዲያ አለ የፈረደበት አይደለ? የሚረባውንም የማይረባውንም የሚጠቅምህንም የማይጠቅምህንም ዝም ብለህ እያየህ ከእሷ ጋር ማሳለፍ የምትችለውን ማውራት የምትችሉበትን ጊዜ የምትሰርቅ ይሆናል። አይደለም እነዚህ ነገሮች ተለምደዋል። እኔ በራሴ ከራሴ የምወደው በጣም ጥሩ ኳሊቲ ነው ብዬ የማስበው ነገር ይሄ ነው። ሰዎችን በማገኘበት ጊዜ ሙሉ ትኩረቴን እነርሱ ጋር ለማድረግ እነርሱን ለማውራት በጣም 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 እሞክራለሁ። በቃ ሳገኛቸው ከነሱ ለመስማት የምነግራቸውም የምጠይቃቸውም ነገር ካለ እንደዛ እንዲሆን ነው የምፈልገው። ሌሎች ትኩረቶቻችንን የሚወስዱ ነገሮች እንዳይኖሩ በእኔ በራሴ በኩል በጣም እሞክራለሁ፣ በጣም እጥራለሁ። ትኩረቴ በሌላ ነገር እንዳይወሰድ በጣም እሞክራለሁ። ደግሞ ከልምምድም አምጥቼዋለሁ። በጣም ጊዜ ለመስጠት ሰዎችን ለመረዳት ሰዎችን ለማውራት እሞክራለሁ። ይሄ ጥሩ ኳሊቲ ነው ብዬ አስባለሁ፣ እኔ በግሌ ማለት ነው። ብዙ ጠቅሞኛል። እና የፍቅር ግንኙነት ላይም ለምትወዳት ለምታፈቅራትም ሴት እንደዚህ አይነት ጊዜ መስጠት ይኖርብሃል። ኳሊቲ የሆነ ታይም መስጠት ይኖርብሃል። አንዳንድ ጊዜ ተገናኝታችሁ ምንም በማያገባችሁ ጉዳይ አውርታችሁ ልትለያዩ ትችላላችሁ። እንዳልኩት ወይ ሶሻል ሚዲያ ላይ የሆነ ወሬ ተወርቶ እናንተ ቀጠሮ ይዛችሁ ስለ ራሳችሁ ለማውራት ጥሩ ጊዜ ለማሳለፍ ተገናኝታችሁ እዛ ላይ ስላያችሁት ነገር እያወራችሁ እየተከራከራችሁ ልትለያዩ ሁሉ ትችላላችሁ። አስቡት እንዴት አይነት ኪሳራ እንደሆነ። እንደዚህ አይነት ነገር ላይ ተጠንቀቅ። ጊዜ ስጣት፣ ኳሊቲ የሆነ ጊዜ ስጣት። ሙሉ ትኩረትን ሰጥተህ ስለ እርሷ ለማወቅ ለመረዳት፣ በቃ እዛው ሞመንት ላይ
ሁለታችሁ ሆናችሁ ስለራሳችሁ ብቻ አውርታችሁ ተነጋግራችሁ ደስ የሚል ጊዜ አሳልፋችሁ የምትመለሱበት አይነት ኳሊቲ የሆነ ጥሩ የሆነ ጊዜ ስጣት። ይሄ በጣም ይጠቅማል። በቀላሉ መስጠት የምትችለው በቀላሉ የሚያስደስታት ነገር ነው፣ ግን በጣም ይጠቅማል። አምስተኛ ንገራት። አዎ እንዴት እንደምትወዳት እንዴት እንደምታፈቅራት ለሷ ያለህን ስሜት አድናቆትም ሊሆን ይችላል፣ የምታይባትን ነገር ሊሆን ይችላል። ፖዚቲቭ የሆኑ ነገሮችን በሙሉ ስለሷ የምታስባቸው ነገሮች ንገራት። እኛ ሴቶች እንወዳለን እንደዚህ አይነት ነገር፣ ሙገሳ፣ አድናቆት በጣም ደስ ይለናል። በተለይም ደግሞ ከምትወደው ከምታፈቅረው ጥሩ ቦታ ከምትሰጠው ሰው ይህንን በጣም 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 ትፈልጋለች። በቀላሉ ደግሞ ደስ የሚያሰኝም ነገር ነው። ይህንን ስናገር ግን አንድ ቀን በቃ ስታደንቃት፣ ስታሞግሳት፣ ፍቅርህን ስትገልጽላት ውለህ ወይም ቆይተህ ሌላ ቀን ሙሉ በሙሉ እርሳው አታድርገው ማለት አይደለም። በቃ ይሄ ሁልጊዜ ልታደርገው የሚገባ ነው። በየቀኑ የሆነ ነገር ላይ ማለት በጣም ይጠቅማል። የሚከብድ ይመስላል አይደለ? ግን እስኪ ያስቡት፣ በጣም ቀላል ነገር ነው። ቃላት እኮ ነው። እወድሻለሁ፣ አፈቅርሻለሁ እያልክ ፍቅርን መግለጽ፣ አድናቆት፣ የሆነ ያየኸውን ነገር ማድነቅ፣ የሆነ ነገር ስትሰራ ማበረታታት፣ እነዚህ ነገሮች ሁልጊዜ መባል ያለባቸው መደረግ ያለባቸው ፍቅርን የሚጨምሩ ለእኛ ለሴቶች በጣም ደስተኛ እንድንሆን የሚያደርጉ ነገሮች ናቸው። እሷ ደስ ካላት ደግሞ ህይወት ቀላል ነው የሚሆንልህ። ደስታን ትሰጥሃለች በምላሹ። ጥሩ የሆነ ግንኙነት ይኖራቸዋል ማለት ነው። በደንብ አስብበት። የሆነ ጊዜ የሰማሁት ነገር አለ አይደለ? እናንተም ሰምታችሁት ይሆናል ብዬ አስባለሁ። ለምትወዳት ለምታፈቅራት ሴት መኪና አምጥተህ ከምትሰጣት አንድ ቀን በየቀኑ አንዳንድ አበባ ብትሰጣት የበለጠ ደስ ይላታል የሚባል ነገር አለ። እናንተ እስኪ ትስማማላችሁ? ሀሳባችሁን እስኪ ኮሜንት ላይ ጻፉልኝ። ምንድነው ሀሳቡ? ምንድነው የዚህ ነገር? በቃ በየቀኑ የምታደርገው ነገር የበለጠ እንደተወደደች፣ የበለጠ እንደተፈቀረች፣ የበለጠ ዋጋ እንዳላት በየቀኑ ስለ እሷ እንዳሰብክ ያሳያል ነው። እናንተ እስኪ ትስማማላችሁ? ሴቶችም ወንዶችም ሀሳባችሁን ኮሜንት ላይ ጻፉልኝ። በየቀኑ የምናደርገው ነገር ጥሩ ነገር አለው ከሚል ነው የመጣው ይህ ሀሳብ ማለት ነው። ሌላኛውና የመጨረሻው ደግሞ ምንድነው? ነፃነቷን ስጣት። አዎ የሰው ልጅ ነፃ ፍጡር ነው። ነፃነታችንን አብልጠን እንፈልጋለን። ነፃነት የሌለበት ቦታ ላይ መገኘት አንፈልግም። የወንድም የሴትም ባህሪ ነው። ነፃነቷን አታሳጣት። ነፃ እንድትሆን የምትፈልገውን ነገር እንድታደርግ፣ የምትፈልገውን ነገር እንድትሆን፣ እንድትሞክር ፍቀድላት። በእርግጥ ይሄ የመፍቀድ ያለመፍቀድ ጉዳይ ሳይሆን አበረታታት። በቃ የምትፈልገውን ነገር እንድታደርግ ነፃነቷን ስጣት። ይሄ ቀላል ነገር አይደለም። በተለይም በፍቅር ግንኙነት ጊዜ ብዙ ነፃነትን የማሳጣት ነገሮች ይታያሉ። ሰው ነፃነቱን ያጣበት ቦታ ላይ መቆየት አይችልም። በጣም ብዙ ሰው እኮ ለነፃነት ይታገላል አይደለም። ነፃነታችንን አብልጠን የምንፈልግ ነን የሰው ልጆች በተፈጥሯችን። ስለዚህ ነፃነቷን ካልሰጣት የምትፈልገውን ነገር እንድታደርግ የማታበረታታት ከሆነ ደስተኛ አትሆንም፣ ከአንተ ጋር አትቆይም። በተቃራኒ ደግሞ ነፃነቷን የምትሰጣት ከሆነ የምትፈልገውን ነገር እንድታደርግ የምታበረታታት ከሆነ በጣም ነው ደስ የሚላት። ሞክረው። እነዚህን ሁሉ ነገሮች በጣም ቀላል ናቸው እንደሰማችኋቸው፣ በማድረግ ሴት ልጅ በቀላሉ ደስ ማሰኘት፣ ደስ እንዲላት ማድረግ፣ ከአንተ ጋር መሆን እንድትፈልግ ማድረግ ይቻላል። ስለዚህ ሞክራቸው፣ በጣም የሚሰሩ ነገሮች ናቸው። እስካሁን ድረስ አብረኝ ስለቆየ በጣም አድርጌ አመሰግናለሁ። በነገራችን ላይ በፋሚሊ ካውንስሊንግ ሜሬጅ ኤንድ ካፕል ቴራፒ ኮርስ ኦንላይን ኮርስ ነው፣ ሰርተፊኬት አለኝ። እነዚህን የምትሰሟቸውን የፍቅር የትዳር ህይወትን የተመለከቱ ምክሮች የምሰጣችሁ ከወሰድኩት ኮርስ ካገኘሁት ትምህርት እንደዚሁም ደግሞ በጣም ብዙ ዓለም አቀፍ ጥናቶች አሉ በፍቅር ግንኙነት በትዳር ላይ እየተሰሩ እነሱ ደግሞ ወደ ሀገራችን አምጥቼ ከኛ ሀገር ጋር ይሆናሉ ወይ ይሄዳሉ ወይ እንደ ባህላችን እንደ ሃይማኖታችን ይሆናሉ ወይ አይሆንም ወይ ብዬ ሰፊ የሆነ ጥናት አድርጌ ነው የማመጣላችሁ። እንደዚሁም ደግሞ ኤክስፒሪየንስ ብዙ ሰዎች ያሳለፉትን ነገር ደግሞ በመስማት ከእነርሱም ልምድ በመውሰድ ነው የማመጣላችሁ እንጂ ዝም ብዬ የኔ ሀሳቦች ብቻ አይደሉም። በጣም የሚሰሩ ተግባራዊ የሆኑ ነገሮች ናቸው። አንዳንዶቻችሁ ስለምጠይቁኝ ነው ይህንን ለማለት የፈለግኩት። እስካሁን ድረስ ሰብስክራይብ ሳታደርጉ ተደብቃችሁ እያያችሁ ያላችሁ እንዳላችሁ ደርሼበታለሁ። ሰብስክራይብ አድርጉ፣ የደወል ምልክቱንም ተጫኑ። ቪዲዮ እንደለቀኩ ወዲያው ይደርሳችኋል። እዚህ ድረስ አብራችሁኝ ከመጣችሁ ቪዲዮን ላይክ ማድረግና ለሚጠቅመው ሼር ማድረግ እንደዚሁ አትርሱ። በቀጣይ ሌላ ቆንጆ በሆነ ቪዲዮ መለሳለሁ። እስከዛው ሰላም ቆዩልኝ።